بسم الله الرحمن الرحيم الحمد لله رب العالمين الحمد لله الذي علم القرآن خلق الإنسان علمه البيان والصلاة والسلام على عبده ورسوله محمد أعلم الخلق بالله ودينه وشرعه وأنصحهم للناس وأنفعهم وعلى آله وأصحابه أولي الفضائل والكرامات ومن تبعهم بإحسان إلى يوم الدين أما بعد ودوان دموتشي أهتوتشي السلام عليكم ورحمة الله وبركاته يهتش أجر ملكت بجرواتشو بجاسايهم بلباتشهم أنت التسامون عدرال اللو يه ملكت ለወጣቶችም ከዛም በላይ ላሉት እንዲሁም ደግሞ ከነርሱ በፊት ላሉት እድሜያቸው ለጋ ለሆነው እጅግ በጣም አንገብጋቢና ወሳኝ የሆነ መልእክት ነው ሁላችንንም ይመለከተናል ይህ መከር በእስልምናችን ውስጥ ሁላችንም እንደምናቀው የኡቀት ቦታ እጅግ በጣም ከፍተኛ ነው ሁላችንም ለመማር እንጥራለን ግን የትምርትን የትምርታወሳሰድን ጥበቡንም አዳቡንም አውቀነዋል ወይ ይህንን ፍላጎታችን የመማር ፍላጎታችንና ወዲያ ወዲህ መሯራጣችን ደፋ ቀና ማለታችን ንያችን ምንድነው የምንሰራው ስራና ልባችን ውስጥ ካለው አንድ ላይ የተቆራኘ ነው ወይ ዕልምን ፍለጋ ይህንን አስመልክቶ እንግዲህ ከኪታብና ከሱና ብዙ ነገሮች ተብለዋል ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ من يريد الله به خيرا يفقهه في الدين ብለዋል الله سبحانه وتعالى خير ياشال لسو بديناچن علم يا بلد سقواللالو امام الشافعي رحمه الله طالب العلم افضل من صلاة النافلة بلوال اوقات لمشات مرارات ينافلان يسنان صلاة كمسجد يتشالن بلوال يهنن يالبت مكنيات امام الشافعي راساچو يا اوقات ابات يا قتال انيام مگمت اياقتن مالتنو اخواني واخواتي استي راساچو تملكتوت الله سبحانه وتعالى بالقران لاي بدنيام لاي باخرام لاي من كف اندمياادرگن قلچ ادرگو اسقمطوال يرفع الله الذين آمنوا منكم والذين أوتوا العلم درجات بلوال النزان يامنوا تنسوج كنان تمحكل اندزهم دمو كنان تمحكل اوقات يتسطع شهون بدرجة كفادر قواتشوال لا بدنيا لايم بآخرة لايم كفيالوت እነዛ ያመኑት ናቸው ካመኑት ውስጥም ደግሞ በእውቀታቸው በልጠው የሚገኙት ናቸው አላህ ሱብሃነሁ ወተዓላ ለሙእሚኑም ለካፊሩም ለሁሉም ለጅኑም ለኢንሱም አንድ ጥያቄ አቅርቧል አንድ ጥያቄ ነው እስቲ ስሙት قل هل يستوي الذين يعلمون والذين لا يعلمون بلوال بلاچو እነዛ የሚያቁ ሰዎች ከማያቁ ሰዎች ጋራ እኩል ይሆናሉ ወይ ይወዳደራሉ ወይ ይነጻጸራሉ ወይ በፍጹም ያ አላህ እነዛ የሚያቁት የተሻሉ ሰዎች ናቸው ዑለማዎቻችን እንዳስተማሩን ዒባዳችን ካለ ዕውቀት አይካሄድም አላህን ልንገዛ አንችልም ካላወቅን በስተቀር ይሄ ቁርአን
እንደዚሁ ጌጥ ልናስቀምጠው አይደለም ልናስተነተን ልንማረው ነው። ፍቅህ አለ፣ ሲራ አለ፣ ሐዲስ አለ። ይሄ ሁሉ ልንማረው የሚገባ ነው። ይህንን ከተማርን ነው አላህን የምንፈራው። የማያቅ ዕውቀት የሌለው አላህን በትክክል አይፈራም፣ በሚገባው መልኩ አይፈራም፣ ያለበትን ሕቁቆች አያቅም። ለዚህም ነው አላህ ስብሓነሁ ወተዓላ ኢነማ የኽሻ አላህ ምን ዕባዲህ ልዑለማ ብሏል። አላህን የሚፈሩትማ እነዛ ከባሪያዎቹ ዕውቀት ያላቸው ናቸው፣ ዑለማዎች ናቸው አላህን የሚፈሩት። ምክንያቱም አላህ የሚፈልገውን ያውቃሉ፣ አላህ የሚጠላውን ያውቃሉ። ምን አይነት መንገድ ነጃ እንደሚያወጣ፣ ምን አይነት መንገድ ሀላክ ወይንም ጥፋት እንደሚያመራ እነርሱ ያውቃሉ። ስለዚህ አላህን በሚገባ የሚፈሩት እነዛ ዑለማዎች ናቸው ብሎ አላህ ስብሓነሁ ወተዓላ መስክሮላቸዋል። ወንድሞቼ፣ እህቶቼ ስለ ጠለብል ዕልም እንደዚሁም በዲናችን ውስጥ ስላለ ዕውቀት እንዲሁም ያንን ዕውቀት ስለመማር ብዙ ብዙ ነገሮች ተብለዋል። ጨርሼው ለማሳየት አዳጋች ይሆንብኛል። እኽዋኔ ወአኸዋቴ፣ በዚህ ዘመናችን በዲናችን ላይ ብዙ ሙከራ የተሞከረ ለማስቆም ወይንም ለማብረድ እንዲሁም ለማጥፋት ብዙ ሰዎች የተነሱበት፣ ከዚህም ሌላ ደግሞ ኡመት ሙሐመድ ላይ ጅህልና የሰፈነበት፣ እንዲያውም ከዛ የበለጠው ደግሞ ዓላማቲ ሰዓቲ ሱግራ ትናንሾቹ የቅያማ ምልክቶች አብዛኞቹ የታዩበት፣ ከዛም ውስጥ ደግሞ እርትፋዑ ልዕልም የእውቀት ከኡመት ሙሐመድ መነሳት ነው። ረሱል ሰለላሁ ዐለይሂ ወሰለም ይህንንም አስመልክተው ሲናገሩ ምን አሽራጢ ሰዓቲ አን ዩርፋዕ ልዕልም ወየስቡቱ ልጃህል አሉ። ከየውመል ቅያማ ምልክቶች ወይንም ሸርጦች ውስጥ አንደኛው እውቀት መነሳት ነው። ከኡመት ሙሐመድ ላይ እውቀት ቀስ በቀስ መነሳት ነው። ከዛ በኋላ ደግሞ የሚነግሰው የሚረጋው ጅህልና ነው ብለዋል። ቅያማም ከመምጣቱ በፊት እውቀት ከኡመት ሙሐመድ ላይ እንዴት እንደሚነሳ በሌላ ሐዲስ ላይ ሲናገሩ ኢነላህ ላ የቅቢዱ ልዕልመ እንትዛዐን የንተዚዑሁ ምን ልዕባድ ብለዋል። አላህ ስብሓነሁ ወተዓላ እውቀትን ከባሪያዎቹ ገፎ አያነሳውም። ወላኪን የቅቢዱ ልዕልመ ቢቀብድ ልዑለማ አሉ። ነገር ግን አላህ ስብሓነሁ ወተዓላ እውቀትን የሚያነሳው ዑለማዎችን ወደ ራሱ በመውሰድ ነው። ዑለማዎች ሲሞቱ አብሯቸው የነበረው ዕውቀት ከእነርሱ ጋር ይሄዳል፣ አይመለስም። በዚህ ዐይነት ሁኔታ ዑለማዎች አንድ በአንድ ከምድር ላይ ይጠፋሉ። እስቲ ተመልከቱ፣ እራሳችሁ ተናገሩ። ዑለማዎቻችን የት ነው ያሉት? ወደ ማን ነው ምንዞረው? የት ነው ያሉት? በአላህ እኽዋኔ ወአኸዋቲ፣ የዛሬ መልእክቴ ዋናው ፍሬው የእውቀት አወሳሰዳችን አዳቡን እያወቅን አይደለም። እጅግ በጣም ብዙ የሚያሳፍር የሚረብሽና የሚያስጨንቅ ነገሮች እየታዩ ነው። በተለይ አሁን ብዙ ሰዎች በዱንያ መሽጉል ሆነው ለቅራአት ከሕይወታቸው 5 ዓመትና 6 ዓመት ከዛ በላይም እንደ ድሮ ዑለማዎቻችን ጊዜያቸውን መስጠት ያልቻሉ እንደው ከዛም ከዛም ቀንጨብ እያደረጉ ይህንን እንደ ውቅያኖስ የሰፋውን የዲናችንን ዕውቀት የተቻላቸውን ለመውሰድ ይሞክራሉ። በሌላ በኩል ደግሞ አሁን እየተስፋፋ ያለው በእነዚህ በትናንሽ ሚዲያዎች መማር ማስተማሩ ነው። ይሄ ትክክለኛ መንገድ ባይሆንም ነገር ግን መቼም
كمنم كبادو يشالال بمالت بزو چاچن تايزنوال بزيلايم عدابون ايت ابك ان عيدلم بزو يميسافرو نگرو چي يتايونو با اند گرو پوست ارس با ارس عالم وادد عالم كبابر تنش مكنياتوش كتاگنو سووچ مزلال فاچو ليلو دگمو በዛ ግሩፕ ውስጥ እየተማሩ ሳለ ፈተና ይሰጣቸው ይሆናል በሚሰጣቸው ጊዜ እርስ በእርስ መኮራረጃቸው ወይንም ፈተናውን እያያችሁ ከኦዲዮም ሆነ ከደብተራችሁ ከማስታወሻችሁ አትዩ አትኮርጁ እየተባሉ ከኡስታዛቸው ይሄንን ማስጠንቀቂያና እምነት እየተሰጣቸው ይሄንን ተዛዝ ጥሳው أماناونم أباكنو معصيهي وستالو طالب العلم أوك أتفلاقيكو با الله زند كفتن يابوتا علو بزو أجرو چالوت إن الزهنم أجر ساياقين يلك ببوتاو معصيه وستو قتشلال لمن دنو يمي لفوت لمن دنو يهنن هلو أجر ودي معصيك أي روت نقا الله زند بعد أبقى أطمان قد الله لما قنانيت يمي مكروت إجيك بطعم ياسازنال ليلو دقمو يتماري وشسرا إجيك بطعم بتالي بسيتو چو زند يمي قرمي نقران لا إجيك بطعم يمي أسافرنو لب بلا چو سموت كزي قروبو وستهونو يتمارو سالة تمرتو بتككل ايام التعلا چو سالة ليلة استاز عان دي گروبي كفتال بس كيزي ازي گروب وستي اللو تماريوج استازون تلو تمرتون تلو وينم دقمو يهن ننسايج عرسو درابي وستو ودزا ودا عدسو گروب لكبرتو برو اند تكفتال لا چو كبتوج گر بلو ወደ ሳውዲ አዲሱ ግሩፕ ይሄዳሉ እዛም ይቆዩና 3 ወር 4 ወር ሌላ ኡስታዝ አዲስ ግሩፕ ከፍቶ ማስተማር ሲጀምር ይሄንን ሁለተኛውን የጀመሩትን ትምርት ሳይጨርሱ እንደገና ወደዚህ ወደ አዲሱ ግሩፕ ግር ብለው እንደው በሚያሳፍር ሁኔታ እዛ ግሩፕ ውስጥ ይገባሉ ከመጀመሪያው ግሩፕ አልሆኑም ከሁለተኛው ግሩፕ አልሆኑም ከሶስተኛው ግሩፕ አልሆኑም ያንዱን ትምርት ያንዱን ኡስታዝ ትምርት አልጨረሱም ወደ ሌላ ይሄዳሉ ከዛ በኋላ ያማራሉ እኔ ብዙ ግሩፕ አለብኝ እኔ ይሄን መማር አልችልም ይሄን ማድረግ አልችልም እንዲህ ማድረግ አልችልም ይላሉ ለምን እንደዚህ ታደርጋላችሁ የጣሊብ العلم አንደኛው አዳቡ ምን እንደሆነ ታቃላችሁ ወይ يمياستمراتشون شيخ وينم أستاذ ماكبرنو علماء وچاچن دروسي استمرون عالمو إزا كفيال بوتالي كجغلو سيستمرن إسو كتابون سايزغا إنيازكتن كبوتاو عن النسام إسو سايزغا كتابون أنزغام إسو كبوتاو ساي النسا إنيا عن النسام نبر نگر گنزاري أستاذون ببادو غروب بوست تتاو ودليلا عدس إني هنن أوك أتفلقا على لهم طلب العلم على لهم ورتنو يملو والله بقلبانو بإجاجو لا يالو مكنياتون كأندو أستاذ كأندو شيخقار تمرتاجون ساج الرسو ودليلا بوتا قريالا چميدا چونو الزام السوغادق مبرقاتشو من المايد اللم ليلة بوتا اندقنا عد السكفت اندزيهو قر يالاتشو تهيدا لاتشو عندان ده اهتو چيقن عدن قاتشو عالو عند دس قروب بميقابو بكيزي استاذ اني ازي قروب يقباهوت يميت اقمنين عاقين چيبت عالو ليلة قروب اسفلقين يم هلونم قروب دلي تارقي ازيهو لماج الرس قوريج اتنشي چالو تلالج والله بزو اهتو جناي چالو
ብዙ ወንድሞቼንም አይቻለሁ ማንንም ግሩፕ መግባት አንፈልገም እገሌ ግሩፕ ነው ያለነው ሌላ ግሩፕ ሞባይላችን ውስጥ የለም ነው ሚሉኝ ይሄ ነው ወነተኛ የተማሪ አኽላቅ ሌላው ግን እዛም ጠልቅ እዛም ወጣት እዛም ጠልቅ እዛም መግባት ከዛም መውጣት ከዚህም መግባት ከዛም መሄድ ይሄ ሁሉ ወረት ነው እዩንታ ነው እንደገና ደግሞ እኽላሱ ዜሮ ነው ዜሮ ሲበዛበት ነው ከዜሮ በታችም ነው ምለው ይሄን መልእክቴን ከመጨረሻ በፊት ለነዚህ ለሚዲያ ዘላኖች አንድ መልእክት አለኝ ይሄውም የቀበሮች እራት የምትሆኑት እናንተ ናችሁ መጫወቻ የምትሆኑት እናንተ ናችሁ እንደዚህ ከአንድ ግሩፕ ወደ ሌላ ግሩፕ እየዘለላችሁ በምትሄዱበት ጊዜ እነዛ አቂዳቸው የተበላሸና የጠመመ መንገድ የሚጠሩት እናንተን ነው መጀመሪያ የሚያገኟችሁ ከእንደነዚህ አይነት ወንድሞቻችንና እህቶቻችን ስንት ሰዎች በአቂዳ ጥመት ላይ ሰልጥነው እንደዚሁ ወደ ጥመት ሲጠሩ አይተናቸዋል ይሄውም እውቀቱ ስለሌላቸው ነው አምስት አመት ሶስት አመት በየግሩፑ ይዘዋወራሉ ነገር ግን ምንም የጨበጡት ነገር የለም እጃቸው ላይ ልባቸው ላይ አቅላቸው ላይ ያለው ገለባ ብቻ ነው ስለዚህ መጠንቀቅ አለባችሁ የነዛ ጠፊዎችና አጥፊዎች መሳሪያ እንዳትሆኑ ጣሊበል ዕልም ላይ መገኘት የሌለባቸው አስጠያፊ ባህሪዎች ናቸው ሁላችሁም እራሳችሁን ፈትሹ ወባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ